የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መረጃ ይዘንላችሁ ቀርበናል። አብራችሁን ቆዩ። የህውሃት አማጺ ቡድን ላሊበላን ለመቆጣጠር ያደረገው ጥረት በጀግናው ሰራዊት መክሸፉ ተገልጿል። መከላከያ ሰራዊትና የአማራ ልዩ ኃይል ወደ ላሊበላ ሲያመራ በነበረው የህውሃት አማጺ ቡድን ላይ ድንገተኛ መብረቃዊ እርምጃ መውሰዳቸው ተሰምቷል። ታሪካዊቷን ላሊበላን ለመቆጣጠር አቅዶ በምሽት ጉዞ አድርጎ የነበረው አማጺ ቡድን ያሰበውን ሳያሳካ ንጋት ላይ በመከላከያና ልዩ ኃይል መደምሰሱ ተገልጿል። በነበረው ውጊያ በርካታ የአማጺው ታጣቂዎች መደምሰሳቸው መማረካቸውና ቁስለኛ መሆናቸው ተሰምቷል። የላሊበላ ህዝብም ከመከላከያ ሰራዊትና ልዩ ኃይል ጋር በመሆን የታሪካዊቷን ስፍራ ደህንነት እየጠበቀ ይገኛል። የአማራ ክልል ልዩ ኃይልና ሚሊሺያ በሁሉም አካባቢዎች ቀንም ማታም ለ24 ሰዓት በተጠንቀቅ ላይ ሆኖ የአማራ ህዝብና አካባቢውን እየጠበቀ ይገኛልም ተብሏል። ልዩ ኃይሉ ከመቼውም ጊዜ በላይ በትጥቅና በስልጠና አስተማማኝ ደረጃ ላይ እንደሆነም ተገልጿል። በክልሉ በበርካታ አካባቢዎች ልዩ ኃይሉና ሚሊሺያውን የተቀላቀሉ በብዙ ሺህ የሚቆጠሩ ወጣቶችም ተከታታይ ስልጠና ወስደው የጸጥታ አስከባሪዎቹን እየተቀላቀሉ ይገኛል። የህውሃት አማጺ ቡድን በአማራና በአፋር ክልሎች ላይ ትንኮሳ መፍጠሩን ተከትሎ በቀረበው የህልውና ዘመቻ በርካታ ህዝብ መከላከያ ሰራዊቱንና የአማራ ልዩ ኃይልን እየተቀላቀለ እንደሚ ገኝ ይታወቃል። ይህም የሀገር መከላከያ ሰራዊቱን እና የልዩ ኃይሉን አቅም ከፍ ያደርገዋል ተብሏል። ይህ በእንዲህ እያለ የደቡብ ክልል መንግስት ከባድ ሀገራዊ ተልዕኮ ተቀብሎ ግዳጅ ላይ ለተሰማራው ለሀገር መከላከያ ሰራዊት ለሁለተኛ ጊዜ ያሰባሰበውን ከ66 ሚሊዮን ብር በላይ ድጋፍ ማድረጉ ተገልጿል። አማጺው የህውሃት ቡድን በሀገር ላይ የለኮሰውን ትንኮሳ ለመመከት እየተደረገ ባለው ርብርብ የደቡብ ክልል ህዝብና መንግስት ሁለንተናዊ ድጋፉን አጠናክሮ መቀጠሉም ተገልጿል። ክልሉ በሁለተኛ ዙር ያሰባሰበውን ከ66 ሚሊዮን ብር በላይ ሀብት ለመከላከያ ሰራዊቱ እንዲደርስ በማሰባሰብ ዛሬ ለመከላከያ ሚኒስቴር አስረክበዋል። የደቡብ ክልል ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ በክልሉ የተደረገውን ድጋፍ ለመከላከያ ሚኒስቴር ባስረከቡበት ወቅት እንደገለጹት የክልሉ ህዝብ ለመከላከያ ሰራዊት አጋርነቱን ለመግለጽ 340 ሰንጋዎች፣ 236 የበግና የፍየል ሙክቶች፣ 241 ኩንታል ስኳር፣ 180 ኩንታል ጤፍና ሌሎች የስንቅ ድጋፎችን አድርጓል። ክልሉ በሁለት ዙር ለመከላከያ ሰራዊቱ ያደረገው ድጋፍ ከ104.1 ሚሊዮን ብር በላይ መድረሱንም ኃላፊው አስታውቀዋል። በአማጺ ቡድን ላይ እየተወሰደ ያለው እርምጃ ከግብ እስከሚደርስ የክልሉ ህዝብና መንግስት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉም ገልጸዋል። የመከላከያ ሚኒስትር ዴታ ወይዘሮ ማርቲ ሊዊጂ በርክክቡ ወቅት የደቡብ ክልል ህዝብና መንግስት የሀገርን ህልውና ለማስከበር የሚደረገውን ጥረት ለመደገፍ ላደረገው የላቀ አስተዋጽኦ ምስጋና አቅርበዋል። የኢትዮጵያ ልዕልና ለማስጠበቅ የሚደረገውን የህልውና ዘመቻ በድል አጠናቀን ወደ ልማት ስራችን እንመለሳለን ሲሉ ሚኒስትር ዴታዋ መናገራቸውን ከደቡብ ክልል መንግስት ኮሚዩኒኬሽን ያገኘነው መረጃ ያመለክታል። በሌላ መረጃም ኢትዮጵያ 1000 ሜጋዋት ኃይል እንድትሸጥላት ሱዳን መጠየቋ ተገልጿል። ሱዳን 1000 ሜጋዋት ኃይል ለመግዛት መጠየቋን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የኢትዮጵያ ኤሌክትሪክ ኃይል የኮርፖሬት ፕላኒንግ ስራ አስፈጻሚ አቶ አንዱ አለም ሲያል ኢዚያ እንዳሉት ሱዳንን ጨምሮ የተለያዩ የአፍሪካ ሀገራት ከኢትዮጵያ የኤሌክትሪክ ኃይል ለመግዛት ፍላጎት አሳይተዋል። ደቡብ ሱዳን፣ ኬንያና ጅቡቲ ከኢትዮጵያ ኃይል ለመግዛት ፍላጎት አሳይተው ድርድር እየተደረገ መሆኑንም ገልጸዋል። በቅርቡ ሱዳን 1000 ሜጋዋት ኃይል እንደምትፈልግ ማሳወቋን የገለጹ ሲሆን ተቋማቸው ከሱዳን ባለሙያዎች ጋር
እየተነጋገረ መሆኑንም አቶ አንዱ ዓለም አስተውቀዋል። ባለፈው ወር የተቋሙ ሰራተኞች ወደ ካርቱም አቅንተው እንደነበረና የሱዳን ባለሙያዎችም በቅርቡ ወደ ኢትዮጵያ መጥተው ውይይቱ እንደሚቀጥል ተገልጿል። ለኬንያ የኤሌክትሪክ ኃይል አቅርቦት 500 ኪሎ ዋት መሸከም የሚችል ማስተላለፊያ መስመር ዝርጋታ እየተጠናቀቀ መሆኑን የገለጹት አቶ አንዱ ዓለም የኬንያ ፓርላማ ተወካዮች በቀጣዩ ሳምንት ወደ ኢትዮጵያ መጥተው በጉዳዩ ላይ ውይይት እንደሚደረግ ማብራርተዋል። ኢትዮጵያ ከኬንያ አልፎ ታንዛኒያ እስከ ደቡብ አፍሪካ 2000 ሜጋዋት የኤሌክትሪክ ኃይል ማስተላለፊያ የሚያስችል መሰረተ ልማት መዘርጋቷንም ተናግረዋል። ሶማሊላንድ ከኢትዮጵያ ኃይል ለማግኘት እንድትችል በዓለም ባንክ ድጋፍ ኢስት አፍሪካ ፓወር ፖሊሲ ከሚባል ተቋም ጋር ጥናት እየተደረገ መሆኑን ማመልክተዋል። ደቡብ ሱዳንም ኃይል እንዲቀርብላት በደብዳቤ ፍላጎቷን መግለጿንም ጠቁመዋል። ይህንን ተከትሎም የኤሌክትሪክ መስመር ዝርጋታ ማከናወን የሚያስችል ጥናት ለማድረግ የባለሙያዎች ቡድን በቅርቡ ወደ ደቡብ ሱዳን እንደሚያቀና ተናግረዋል። እንደ አቶ አንዱ ዓለም ገለጻ የታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ብቻ ሳይሆን ለአፍሪካ ትልቅ ፋይዳ አለው ብለዋል። ሀገሮቹ አሁን ያሳዩት ያለው የኤሌክትሪክ ኃይል ፍላጎት በግድቡ ያላቸውን ተስፋ እንደሚያመለክት ማብራርተዋል። ኢትዮጵያም ጠንክራ በመስራት ከእርሶ አልፋ ለአፍሪካ ኩራት ትሆናለች ብለዋል። ወደ ሌላ መረጃ ስናልፍ ናይሮቢ ሎመንዝሊ የተባለ ድረገጽ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የለውጡ ጉዞአቸውን በተመለከተ ሰፊ ዘገባ አውጥቷል። የምስራቅ አፍሪካ ስትራቴጂክ ማዕከል ዋና ዳይሬክተር እና የሳውዝ ሊንክ አማካሪ የሆነው አብዲ ወሃብ ሻክ አብዲ ሰመድ የተባለ ጸሐፊ ባቀረበው ጽሑፍ ጠቅላይ ሚኒስትር ዶክተር አብይ አህመድ በልኩ ያልተደነቁ ጀግና መሪ ሲል ገልጿቸዋል። ጸሐፊው ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ እንዴት በትረ ስልጣኑን ተረክበው ለውጡን እንደጀመሩ አብራርተዋል። ከለውጡ በኋላ ጠቅላይ ሚኒስትሩ በሺዎች የሚቆጠሩ የፖለቲካ እስረኞችን እንደፈቱ፣ የሚዲያ ነጻነትን እንዳቀዳጁ፣ ከኤርትራ ጋር የነበረው ጸብ እንዲቋጭና ሰላም እንዲሰፍን፣ በዚህም የኖቤል ሽልማት እንዳሸነፉ ገልጸዋል። በጠቅላይ ሚኒስትሩ ስኬት ደስታ የራቃቸውና ሀገሪቷን ለበርካታ ዓመታት በበላይነት ያስተዳደሩት ህውሃቶች ጠቅላይ ሚኒስትር አብይን ሰላም መንሳት መጀመራቸውን የገለጸው ጸሐፊው በዚህም የኢኮኖሚ አሻጥር በመስራት ቀውስ ለመፍጠር መንቀሳቀሳቸውን አብራርተዋል። በተለይም ሀገሪቷን በ30 ቢሊዮን ዶላር ዕዳ ውስጥ መጣላቸው ሳያንስ ከፍተኛ መጠን ያለው ገንዘብ በውጭ ምንዛሬ እንዲሁም ወርቅ ጭምር በማሸሽ ለግል ጥቅም ቸው ማዋላቸውን ገልጸዋል። ይህ ያልበቃቸው ህውሃቶች ተላላኪ መንግስት እንዲኖር ከሚፈልጉ ምዕራባውያን ሀገራት ጋር በመመሳጠር ህጋዊውን ጠቅላይ ሚኒስትር ዶክተር አብይን ለማስወገድ እየሰሩ ነው ሲል ማብራርተዋል። እነዚህ አካላት በሚያደርጉት የተቀናጀ እረፍት የለሽ ሁከት ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር ውስጥ ጉዳዮች ላይ ጫና በመፍጠር ህውሃቶች በሐሰት ፕሮፓጋንዳ ዓለም አቀፍን መድረክ መቆጣጠርና በጥፋት መንገዳቸው መቀጠል ችለዋል ብለዋል በጽሑፉ። ዓለም አቀፍ ማህበረሰብ የህውሃት ቡድን ሲሰራቸው የኖረውን ወንጀሎች በሙሉ ለዓመታት ችላ ብሎ ቆይቶ አሁን ላይ በጠቅላይ ሚኒስትር ዶክተር አብይ መንግስት ላይ ጫና ማሳደሩ ፍትሐዊነት የጎደለው ነው ብለዋል። ህውሃትን ወደ ስልጣን መልሶ ለማምጣት የሚደረገው ጥረትም ትክክለኛ መፍትሄ አይደለም ብለዋል ጸሐፊው። የተወደዳችሁ የኢትዮ ሚዲያ አድማጭ ተመልካቾች ለአሁን ያዘጋጀንላችሁ ዘገባ በዚሁ ተጠናቀቀ። ተጨማሪ ትኩስ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን ቤተሰብ ይሁኑ። የቀረበላችሁን መረጃ ከወደዳችሁት ደግሞ በላይክ ሼር ድጋፋችሁን ግለጹልን።